እኔ አንዳሳባለሁ ለምን ፖሊስ ጣቢያ ይደናና መልከት ስንት ጊዜ ልንገራሽ እኔ ፖሊስ ጣቢያ አልሄድም ምን ችግር አለው ብትሄድ የራሴ ምክንያት አለኝ ምንድነው ምኛት አልወድም በቃ ወጭ ምንኛ እንሄዳ ና አቶ ሸጋው በገመስን ሰዓት ይሆን ነበር አንተ ለሱ ምን ነህ ወንድሙ ነኝ ስንት ሰዎች ናቸው ሰዎች እንግዲህ ምንድነው አንደኛው አጠር ያለው ጥሙ ራጅ አንደኛው ደግሞ ረዘም ያለው የራስ ጠጉር ያመለጠው ነው ራስ በራ ነው ማለት ነው ልክ እንደኔ እኔ እነሱ ሰዎች ናቸው ነው እኔ እነሱ ናቸው ነካኩ ካለ እነሱ ማንንም ነካካኝ የለም እነሱ ናቸው ምን አይነት ልብስ ነው የለበሱት ያስታውሳሉ አቶ ሸጋው አንደኛው እንግዲህ ቲማስለኝ አረቋይ የሁለቱም እኮ አጠር ያለ የቁምጣ ነገር ነው የለበሱት
አንደኛው ይሄ አጠር ያለው በእጁ በትር ነገር ይዟል። አንደኛው ደግሞ ይሄ ረጅሙ አሶ ደግሞ ይሄ የተጠቀለለ ሀረጢት አለማ አይደለ? ሸጓጥ አርጎ ይዟል እሱ እንዴ ነው። እሺ ከገንዘቡ ሌላ የጠፋባችሁ ሌላ ንብረት አለ? ለምሳሌ ሞባይል ስልክ ለመሳሰሉት? አይ አይ ያለ ያለ እኔ እቺን መነጋገር የቷል እኔ አልጠቀምባትም። ያው እንዶ አጠገቤ ካለው ሰው ጋር አበድረኝ ይያልኩ ነበር እንዶ ምነጋገር የነበረው እንዴ ነው። እሺ አቶ ሸጋው በጊዜው መጣው ስላስመዘገቡ እናመሰግናለን። ያው ያለውን ነገር ባቶ ባሉ ስልክ እየተከታተልን የደረስንበትን ነገር እናሳውቃለን። በጀ ይቅርታ አርጉልኝና ያው ነገ በአለም ስለሆነ እሁድም ስለሆነ እንደው ስራ ገበታችሁ ላይ እንደምትገኙ ለመጠየቅ ነው። አቶ ባሉ ወንጀለኞች እኮ በአል ነው ብለው ወንጀል ከመስራት አይወዙም። እኛም በአዲስ አሰራር ነድፈን የምንቀሳቀስበት ጊዜ ነው። ጎሽ አቶ ሸቀው አብየት ያቶ ባሉ ስልክ ስላለን ልክ ወንጀለኞቹን እንደያዘን ደውለን እናሳውቀታለን። ማለፊያ እንዳደራችሁ እንዶ እነሱ ንቅ ዘነዳው ጊዮርጊስ ይከታላችሁ ከእናንተ ጋር ይሁን። የኛ ስራ ነው። ባጭ ሰላም። ምን አይሮች ወንጀለኞቹ እንደተያዙ ደውለን እናሳውቃቸዋለን አሉ። እንዶ ምን አባቴ ነው የሚሻለኝ? እንዶ የሚሻለውማ አንደኛ በባስተሳፍር አገር ትገባለ ከዛ እንነጋገር። ተው ተው አንተ ሰውዬ ተው ንዴቴን አታምጣብኝ። ተው ሰዓቱን ግን አይታችሁታል አይደል? 11 ተኩል እኮ ነው የሚለው። የነገው በዓል ምን ይዞልን እንደሚመጣ እናቀ። ሁላችንም ወደ የቤታችን ሄደን በዓላችንን በሰላምና በጤና እናክብር። እኔ ቤት አይገባም በዚሁ ነው የምሸኝ። የፈለከው ማረክ ትችላለ። ቻው እንዴት አደርክ? እንኳን አደረሰ። እንዴ? ገንዘብ ከየት አገኘሽ? ከሰማይ ወረደ ስጋ አግኝቼ። በእናትሽ አትቀልጂ። በቃውን በቀረችኝ 20 ብር በአስር ብር ቡና በአምስት ብር ከሰል በአምስት ብር ስኳር እንግዛና በዓላችንን ፏ ብለን እናሳልፍ። አረ እባክሽ ነይ። እሺ ማማ መጣሁ። እንዴ መልካሚ አንቺ ሰዓት ወይም እንዴ አንተ ብላልኝ ማሬ። እኔ ማርም አለስ ይልቅ ጎረቤት እየጠራኝ ስለሆነ ድረስ ብዬ እመለሳለሁ። እንኳን ለሰው ለውሻና ለድመት እግዚአብሔር ቅርጫ አዘጋጅቷል። የኔ ማር አሁን ወደዚህ ስመጣ እዚህ ትንሿ ሜዳ ላይ የሆነ በሬሁን ላምን እንደሞተ እንጃ ብቻ ውሻና ድመት የየግል የየድርሻቸውን ይዘው ሲሄዱ አየሁ።
እንኳን አብሮ አደረሰን። ይቅርታ ማልበል ትላንት ወንጀል ሰርቶባችሁ 30 ሺህ ብር ተስሎባችሁ ነበር። ለርሶና ለቤተሰቡ ድርባል ማለት እንዴት? ፖሊስ ባደረገው ከፍተኛ ክትትል ብሩ እጅ ከፍንጅ ተይዞ እንዴ? ቆይ 20 ደቂቃ ብቻ አስጠኝ። 20 ደቂቃ እደርሳለሁ። እሺ EBS 3ቱን ቻናሎች ማለትም EBS HD, EBS Cinema እና EBS ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የEBS TV ልዩ ልዩ ተወዳጅ ፕሮግራሞች በEBS HD፣ ኢትዮጵያዊ ፊልሞችን በEBS Cinema እንዲሁም የሀገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።